እዚህ ቪዲዮ ላይ የምናየው ስለ ትራንስፈርስ ኦፍ ሂት ሆኖ ከዛም ውስጥ ግን ኮንቬክሽን ወይም ደግሞ ፍልክልክታ የምንለው የሂት ትራንስፈር አይነት ምን አይነት ነው የሚለውን በደንብ አድርገን የምናይበት ቪዲዮ ይሆናል ማለት ነው። ምናልባትም ሌላ ቪዲዮዎች ላይ እነዚህን የተለያዩ የሙቀት መተላለፊያ ነገሮች አይታችኋቸው ሊሆን ይችላል ወይም እዚሁ አካባቢ ልታገኙአቸው ትችላላችሁ። እዚህኛው ቪዲዮ ላይ ግን በደንብ አድርገን የምናየው ስለ ኮንቬክሽን ስለምንለው የሂት መተላለፍ አይነት ነው የሚሆነው። የተወሰኑት ነገሮች ለማየት ግን ሙቀት ሊተላለፍባቸው የሚችሉ ሶስት አይነት ሜቶዶች ይኖራሉ። ለምሳሌ እዚህ ጋር አንድ የሚነድ እሳት ቢኖር፣ ስለዚህ ይሄ የነደደው እሳት ወደ እዚህኛው ወዳለው ሰው እጅ፣ ከላይ ደግሞ ሌላም እንደምታዩት ደግሞ የሌላ ሰው እጅ አለ እዚህም ጋር፣ ከዛ ደግሞ እዚህ ጋር ሌላ ሰው አለ። ስለዚህ ወደ ሶስት ሰዎች እንዴት አድርጎ ሊተላለፍ ይችላል የሚለው ነገር በቀላሉ ማየት እንችላለን። አሁን እሳቱ እዚህ ጋር በሚነድበት ጊዜ ይህንን መጥበሻውን የያዘው ሰው በቀላሉ ምን ይሆናል ማለት ነው፣ እጁን እየሞቀው ይመጣል ማለት ነው። ወይም ደግሞ ምናልባትም በጣም ከቆየ እጁ ሊቃጠሉ ይችላል ማለት ነው። ያ ማለት ይሄ መጥበሻው በሚግልበት ጊዜ እየጋለ ሲሄድ ወደ ሰውየው ሙቀት ያስተላልፋል ማለት ነው። ስለዚህ የዚህን አይነት መተላለፍ ምን እያልን እንጠራዋለን ማለት ነው? ኮንዳክሽን፣ ወይም ደግሞ በንክክት ወይም ደግሞ አካሉ ሰውየው ይህንን መጥበሻውን በእጁ ስለያዘው እሳቱ የሞቀውን የሚጋለውን ነገር ስለያዘው ሙቀቱ ወደ እሱ ተላልፏል ማለት ነው። ስለዚህም በኮንዳክሽን በንክክት የተላለፈ ሙቀት ነው ብለን ልንወስደው እንችላለን። ከዚህ በተጨማሪ ደግሞ ኮንቬክሽን ነው ወይም ደግሞ እዚህ ቪዲዮ ላይ በደንብ አድርገን የምናየው ደግሞ ምን ይሆናል ማለት ነው። ለምሳሌ እዚህ ያለ ውሃ በሚፈላበት ጊዜ በሚፈላውን እዚህ ጋር ካያችሁት እንፋሎቱ የሰውየውን እጅ ምን ያደርገዋል ማለት ነው ላይ ያሞቀዋል ማለት ነው። ወይም ደግሞ ያ እንፋሎቱ ሊያቃጥረው ሁሉ ይችላል። የሆነበት ምክንያት ምንድን ነው? እዚህ የነበረው ውሃ ወይም ደግሞ ሙቆ የነበረው ውሃ በትነት መልክ ወዴት ይሄዳል ማለት ነው? ወደ ሰውየው እጅ ይሄዳል ማለት ነው። ስለዚህ ወደ ሰውየው እጅ ሙቀቱን ይዞ ውሃው ስለሚሄድ ማለት ነው። ውሃው ራሱ ውሃው ነው ይዞት ወደ ላይ የሚወጣው። ስለዚህ በዚህ ሁኔታ የሚተላለፍን የሙቀት መተላለፍ ኮንቬክሽን እያለ ልንጠራው እንችላለን ማለት ነው። ከዚህ በተጨማሪ ደግሞ ራዲየሽን የምንለው ወይም ደግሞ ጨረራ የምንለው መተላለፍ አለ። ልክ እዚህ ጋር እንደምታዩት ነው። ስለዚህ የጨረራ እያልን የምንጠራው ምንን የሚያሳየን ነው ማለት ነው? ልክ ከተፈጠረበት ሙቀቱ ከተፈጠረው ቦታ ወደዚህኛው ሰው ወይም ደግሞ ወደ ማንኛውም አካባቢ የሚሄደው ያለምንም አጋዥ ወይም ያለምንም ማቴሪያል ሊሆን ይችላል። ስለዚህ ምንም አይነት ማቴሪያል ሙቀቱን ለማስተላለፍ ሳያስፈልገው በጨረራ አማካኝነት ብቻ የሚመጣ ከሆነ እሱን ራዲየሽን ወይም ጨረራ እንለዋለን። እናንተም ምናልባትም ፀሐይን ካያችኋት ፀሐይ ለእኛ የምትሰጠን ሙቀት የሚተላለፈው በራዲየሽን ነው። በሁለታችን መካከል ይህንን ሙቀት ለማስተላለፍ የሚያስፈልግ ነገር ላይኖር ይችላል ማለት ነው። ስለዚህ እኛ በዋናነት ወደ ኮንቬክሽን ስንመጣ ኮንቬክሽን ምን አይነት የሂት መተላለፍ ነው የሚለውን በደንብ አድርገን እናያለን ማለት ነው። ስለዚህ ይሄ ኮንቬክሽን እያልን የምንጠራው ወይም ደግሞ በአማርኛው ፍልክልክታ ልንለው እንችላለን። መፍለክለክ ከሚለው ቃል የመጣ ነው። ወይም ደግሞ መፍለቅለቅም ልትሉት ትችላላችሁ። ብቻ እንደዚህ አይነት ነገሮች በሚሆንበት ጊዜ የሚተላለፍበትን የሂት መተላለፊያ አይነት ኮንቬክሽን እንለዋለን። ስለዚህ ኮንቬክሽን እያልን የምንጠራው ምን አይነት ነው ስንል the transfer of heat from one place to another by the actual movement of a particle of the medium ነው የሚለው። ያ ማለት እያለን ያለው ምንድን ነው ማለት ነው? ይሄ የሚተላለፈው ሙቀት በራሱ አካል ወይም ደግሞ ለምሳሌ ውሃ ከሆነ ውሃው ራሱ ሙቀቱን ይዞት ከአንድ ቦታ ወደ ሌላ ቦታ ሲሄድ ማለት ነው። ስለዚህ በራሱ በአካሉ በትክክለኛ እንቅስቃሴ የሚሄድ ሲሆን ይህንን ኮንቬክሽን እንለዋለን ማለት ነው። ስለዚህ ሙቀቱ የሚተላለፍበት አካል ምንድን ነው ማለት ነው? በቅንጣት አካሉ በራሱ እንቅስቃሴ አማካኝነት ሙቀቱን ከአንድ ቦታ ወደ ሌላ ቦታ ይዞት ሲሄድ የሚፈጠር የሙቀት መተላለፊያ መንገድ መሆኑን በዋናነት ማየት ይኖርብናል ማለት ነው። ብዙ ጊዜ ኮንቬክሽን ላይ የምንጠቀምባቸው ፍሉድ እንላቸዋለን፣ ወይም ደግሞ እነዚህ ነገሮች ጋዝና ሊኩዊድን የያዙ ነገሮች ናቸው። በጋዝ ሊሆን ይችላል የሚተላለፈው፣ ወይም በአየር ሊሆን ይችላል፣ በሊኩዊድ ወይም ደግሞ በፈሳሽ ሊሆን ይችላል ማለት ነው። ስለዚህ ፈሳሽና አየር ናቸው ይህንን ኮንቬክሽን የሚባለውን የሂት መተላለፍ ሊያደርጉ የሚችሉት የፓርቲክል አይነቶች እነዚህ ሊሆኑ ይችላሉ ማለት ነው። አሁን እዚህ ጋር እንደምታያቸው በግራና በቀኝ በኩል ሁለት ስዕሎች ይታዩናል። አብዛኞቻችሁ ቤታችሁ ውስጥ የምታዩት ነገር ነው። ይሄ መጀመሪያው ጋር ካያችሁ ለምሳሌ ውሃ በደንብ ሲፈላ የሚያደርገው መንተክተክ ነው የሚሆነው። ውሃው እየተንተከተከ ነው ማለት ነው እዚህ ጋር እንደምታዩት። ስለዚህ ሙቀት በሚሆንበት ጊዜ አብዛኞቻችሁ እንደምታውቁት ውሃው እንደዚህ ይንተከተካል። ከዚህም በተጨማሪ ደግሞ የተለየ አይነት ከላይ ደግሞ የተለየ አይነት ጭስ ወይም እንፋሎት ነገር ያወጣ ማለት ነው። እንደዚህ እንደምታዩት እንደዚህ አይነት እንፋሎት ሊያወጣ ይችላል። ሶ ይሄ እንዴት ሊሆን ይችላል የሚለው ነገር እዚህ ጋር ማየት እንችላለን። ይሄ የሚሆንበት ምክንያት አንድ ኤክስፐሪመንት እዚህ ጋር ብንሰራ፣ አሁን እንበልና እዚህ ጣሳ ውስጥ ውሃ አለ። ስለዚህ የውሃውን ፓርቲክል በትልልቆቹ ጎላጎል አድርገን ስናሳያቸው ይሄን ይመስላሉ ብለን ልንወስዳቸው እንችላለን። እንደምታወቀው ፓርቲክል በጣም ደቃቅ አካላቶች ናቸው። በአይናችን ሊታዩ አይችሉም። ነገር ግን ለእኛ ለእይታ እንዲያመቸን ሳይዛቸውን ከፍ ከፍ አድርገን መጠናቸውን ስናሳይ የሚያሳየን ነገር ይሆናል። ስለዚህ ይህንን በምታሞቁበት ጊዜ የሚመጣውን ነገር እንየው። ልክ እሳት ከስር እንደዚህ በምትለቁበት ጊዜ ከተወሰነ ጊዜ በኋላ ይቆይና ምን ያደርጋሉ ማለት እነዚህ ፓርቲክሎች ወደ ላይ መውጣት ይጀምራሉ። አያችኋቸው? ስለዚህ ወደ ላይ ይወጣሉ። ከዛ በኋላ ደግሞ ላይ ከደረሱ በኋላ ደግሞ ተመልሶ ይወጣል።
ውሃውንም ብታዩት አሁን እዚህ ጋር መጀመሪያ ላይ ያለው የሚተከተከውን ውሃ ካያችሁት እኮ እየተገላበጠ ነው አይደል? እየተፈለከለከ ነው። ያ ማለት ከታች የነበረው ውሃ ልክ ይሞቅና ወደ ላይ ይወጣል። ከዛ ላይ የነበረው ውሃ እንደገና ልክ ተመልሶ ወደ ታች ይወርዳል። ልክ እንደዚህ አይነት ነው እንቅስቃሴያቸው ማለት ነው። ውሃው እየተንቀሳቀሰ ያለው ልክ እንደዚህ ነው። ይሄ የሚሆንበት ምክንያት ምንድን ነው የሚለውን ነገር ካየን አሁን እንግዲህ እንደሚታወቀው ማንኛውንም አካል ስታሞቁት ምን እየሆነ ይሄዳል? አካሉ እየተስፋፋ ይሄዳል። አካሉ እየተስፋፋ ከሄደ ደግሞ ምን ይሆናል? እፍጋቱ እየቀነሰ ይመጣል ማለት ነው። ጥቅጥቅ ማለት ነገሩ እየቀነሰ ሲመጣ እፍጋቱ ከቀነሰ ደግሞ ክብደቱ ይቀንሳል ማለት ነው። ስለዚህ ክብደቱ ቀነሰ ማለት እታች የሚሞቀው ውሃ ምንድን ነው ማለት ነው? እታች የሚሞቀው ውሃ እፍጋቱ ወይም ክብደቱ ስለሚቀንስ የግድ ወዴት ይሄዳል ማለት ነው? ወደ ላይ ይወጣል። አያችሁት? ስለዚህ የሞቀው ውሃ በጣም እንትን ስለሆነ ወደ ላይ ይወጣል። ከላይ ደግሞ ቀዝቃዛ የነበረው ውሃ ደግሞ የተሻለ ክብደትና ወይም የተሻለ እፍጋት ስለነበረው ወዴት ይሄዳል ማለት ነው? ወደ ታች ይወርዳል ማለት ነው። ስለዚህ ከላይ ያለው ውሃ ወደ ታች ይወርዳል። ከዛ በኋላ ያንን ቦታ ሲያስለቅቅ ከታች ሙቆ የነበረው ወደ ላይ ይወጣል ማለት ነው። ስለዚህ ወደ ላይ ሲዘል የምታዩት እዚህ ጋር ውሃ ወደ ላይ ሲዘል የምታዩት ከታች በጣም ሙቆ የነበረው ውሃ ነው ወደ ላይ እየዘለለ የሚወጣው ማለት ነው። ይህንን ምናልባትም በብርጭቆ አይነት ነገሮችን በቀላሉ በማይሰበር ብርጭቆ አይነቶች ነገሮች ጋር ብታዩት ውሃ ከስር እሳት አድርጋችሁ በምታፈሉበት ሰዓት ቀስ እያለ ወደ ላይ የሚወጡ ነገሮችን በቀላሉ በአይናችሁ ማየት ትችላላችሁ ማለት ነው። ስለዚህ ምንድነው በጣም የሞቁት ነገሮች ክብደታቸው ስለሚቀል ወደ ላይ ይወጣሉ። ከዛ ከላይ ያለው ቀዝቃዛ ውሃ ደግሞ ወደ ታች ይገባል ማለት ነው። ስለዚህ ወደ ላይ ወደ ታች በሚልበት ሰዓት ይህን እንደምታዩት እንግዲህ ሙቀቱን እየያዙት እነዚህ የሞቁ የውሃው ፓርቲክልስ ሙቀቱን ይዘው ወደ ላይ ይወጣሉ ማለት ነው። ስለዚህ ወደ ላይ ይዘውት ሙቀቱን ይዘውት ይወጣሉ ማለት ነው። ከስር የነበረውን ሙቀት ይዘው ወደ ላይ ይወጣሉ። ከስር የነበረው ሙቀት ይዘው ወደ ላይ ይወጣሉ ማለት ነው። ስለዚህ ሙቀት እየተላለፈ ያለው በምንድን ነው ማለት ነው? ፓርቲክሎቹ ራሳቸው ሙቀው ይዘው ወደ ላይ ይዘው በመሄድ ነው ማለት ነው የሚያደርጉት እንቅስቃሴውን። ስለዚህ በራሳቸው እንቅስቃሴ ነው ማለት ነው ሙቀቱ እየተላለፈ ያለው። የምታስታውሱ ከሆነ ወይም ደግሞ እዚሁ አካባቢ ቪዲዮ ላይ አይታችሁ የምታውቁ ከሆነ ግን ኮንዳክሽን የምንለው የሙቀት መተላለፍ ሲሆን ግን ፓርቲክሎቹ ቦታቸውን ሳይለቁ በሚያደርጉት እንቅስቃሴ ምክንያት የሚፈጠር የሙቀት ሂደት ነበረ። ኮንቬክሽን ሲሆን ግን ፓርቲክሉ ልክ ከስር የነበረው ፓርቲክል እላይ ጫፍ ድረስ ይወጣል ማለት ነው። ስለዚህ ሙቀቱን ይዞ ከታች ጀምሮ ወደ ላይ ይዞት ይወጣል ማለት ነው። ስለዚህ በአክቹዋል ሙቭመንት ወይም ደግሞ በአካሉ በራሱ በትክክለኛ እንቅስቃሴው አማካኝነት የሚተላለፍ የሙቀት አይነት መሆኑን በደንብ አድርጋችሁ መረዳት ትችላላችሁ ማለት ነው። ስለዚህ እንደዚህ አይነት የሙቀት መተላለፊያ ነገሮችን ኮንቬክሽን ወይም ደግሞ ፍልክልክ ታያል የምንጠራቸው የሙቀት መተላለፍ ነገሮች ይሆናሉ ማለት ነው። ስለዚህ ኮንቬክሽን በሚሆንበት ሰዓት እንዳየነው ሙቀቱን ይዘውት በራሳቸው ይዘው የሚሄዱ ናቸው ማለት ነው። አሁን እዚህ ጋር ካያችሁ በጭስ መልክ የሚወጣው እንፋሎቱ፣ ይህንን እንፋሎት ካያችሁት ሙቀት ይዞ ነው ወደ አየር እየሄደ ያለው። አብሮ ውሃው ተኖ ሙቀቱን ከስር የነበረውን ሙቀት ወይም ደግሞ እዚህ ከሚፈላበት እቃ አሁን ለምሳሌ እዚህ ጋር እንደምታዩት እንደ ብረት ዲስት አይነት ነገር አለ። ከዚህ ከብረት ዲስት የተቀበለውን ሙቀት ይዞ ወደ አየር ይሄዳል ማለት ነው። ስለዚህ ሙቀቱን ይዞ በአየር በራሱ ተንቀሳቅሶ ይዞ የሚሄድ ከሆነ ምን እንለዋለን ማለት ነው? ኮንቬክሽን ወይም ደግሞ ፍልክልክ ታያል የምንጠራው የሙቀት መተላለፊያ መንገድ መሆኑን እናያለን ማለት ነው። ስለዚህ ከሶስቱ የሙቀት መተላለፊያ መንገዶች ውስጥ በደንብ ዛሬ ላይ ያየነው ኮንቬክሽን የሚለው ነው ወይም ፍልክልክታ የሚለውን ይሆናል ማለት ነው። ስለዚህ ሌሎች የሙቀት መተላለፊያ ነገሮች ምን ይመስላሉ የሚለውን ደግሞ እዚሁ አካባቢ በማየት እውቀታችሁንም በደንብ ሰፋ ማድረግ ትችላላችሁ ማለት ነው። ስለዚህ ለዛሬው ኮንቬክሽን ላይ የተዘጋጀው የሙቀት መተላለፊያ መንገድ ይህንን ይመስላል ማለት ነው። ስለዚህ ሰላም ቆዩን።